ሰላም ጤና ይስጥልኝ እንደምንላችሁ አሉ ተመልካቾቻችን የመስከረም 26 2013 ዓ.ም ተመረጥ ያውሎ ዜናን ነው ጀምሯል ከዜናዎች ጋር አገር ተክለብራን ነኝ በቅድሚያ ዋና ዋናዎችን አሰማችኋለሁ እኔ የምሰራው ህዳሴ ግድብ ላይ ነው ግድቡ ደግሞ የሁሉም ነው ሲሉ ወይዘሮ ሮማን ገብረስላሴ ተናግሯል የአቶ ልደቱ የ100 ሺህ ብር ዋስትና እንዲተገበር የኦሮሚያ ጠቅላይ ፍርድ ቤት ወስኗል ፍርድ ቤቱ አርቲስት አጫሉ ሁንዴሳን በመግደል ለተከሰሱ አራት ግለሰቦች የመንግስት ከለካይ ጠበቃ እንዲቆምላቸው አዟል በኢትዮጵያ 11ኛ ክልል ለመመስረት ህዝበ ውሳኔ ሊደረግ ነው ኢትዮጵያ ሁለት ግዙፍ መርከቦችን ልታስገነባ ስለመሆኑም ተነግሯል ኮች ሮጀር ፔንሮዝ እና ሌሎች ሁለት ተመራማሪዎች የዘንድሮን የኖቤል የፊዚክስ ሽልማት አሸንፈዋል ፕሬዝዳንት ዶናልድ ትራምፕ ገና ከሆስፒታል ከመውጣታቸው አወዛጋቢነታቸው ቀጥሏል በዝርዝር እንነግራችኋለን አብራራችሁን ቆዩ እኔ የምሰራው ህዳሴ ግድብ ላይ ነው ግድቡ ደግሞ የሁሉም ህዝብ ነው ሲሉ ወይዘሮ ሮማን ገብረስላሴ ተናግሯል የትግራይ ክልል ገዢ ፓርቲ ህዝባዊ ወያነ ሓርነት ትግራይ በፌደራል ደረጃ የሚወክሉትን አመራሮችና የህዝብ ተወካዮች ምክር ቤት አባላት በተመለከተ ውሳኔ አስተላልፏል ህወሓት የፌደራል መንግስቱ ህገ መንግስቱን እንደጣሰ ገልጾ በፌደራል ደረጃ ምርጫን በማሸነፍ በሚያዙ ኃላፊነቶችን ውክልና የነበራቸው የህወሓት አመራሮችና የህዝብ ተወካዮች ምክር ቤት አባላት ኃላፊነታቸውን በመተው ወደ ድርጅታቹ ህወሓት ጽፈት ቤት ሪፖርት እንዲያደርጉ ነው ውሳኔ አስተላልፈው በዚህ መሰረት የጠቅላይ ሚኒስትር ልዩ አማካሪ ዶክተር አርከበ ቁባይ የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ዋና ዳይሬክተር ሮማን ገብረስላሴ የሰላም ሚኒስትር ዴታ አልማዝ መኮንን የትራንስፖርት ሚኒስትር ዴታ ሙሉ ገብረ እግዚአብሔር አባይ ወልዱንና አዲስ አለም በለማን ጨምሮ 13 አመራሮች ለህዋት ጽፈት ቤት ሪፖርት እንዲያደርጉ ነው የተጠየቁት ከዚህ በተጨማሪ የህዋት አባል የሆኑ 27 የህዝብ ተወካዮች ምክር ቤት አባላትም ጥሪ ተላልፎላቸዋል ይህን የህዋት ጥሪ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ዋና ዳይሬክተር ሮማን ገብረስላሴ ጉዳዩ እንዳልሰሙ ተናግሯል ህዝባዊ ወያነ ሓርነት ትግራይ ይሁንን ውሳኔ በይፋው የፌስቡክ ገጹ ላይ ሪፖርት እንዲያደርጉ ከተጠቀሳቸው አመራሮች መካከል ወይዘሮ ሮማን ገብረስላሴ አምስተኛ ተራ ቁጥር ላይ የተጠቀሳቸው እርሳቸው ግን ጥሪውን እንዳላዩና እንዳላነበቡትም ተናግሯል በመጨረሻም እኔ የምሰራው ህዳሴ ግድብ ላይ ነው ግድቡ ደግሞ የሁሉም ብሔር የሁሉም ህዝብ ሀብት ነው ሲሉ ለአልአይን ምላሽ ሰጥቷል ጥሪውን በተመለከተ ወይዘሮ ሮማን ምላሽ ከመስጠት ተቆጥቧል ትላንትና በሁለት ምክር ቤቶች መክፈቻ ላይ የተገኙት ብቸኛዋ የትግራይ ህዝብ ተወካይ ወይዘሮ ያየሽ ተስፋው ነኝ ህዋት ካባልነታቸው ተነስተው ሪፖርት እንዲያደርጉ ከጻፈላቸው የፓርቲው አባላት መካከል ቢሆኑም የህዝብ ድምጽ በማክበር ወደ ስብሰባው መምጣታቸውን ለኢትዮጵያ ቴሌቪዥን ተናግሯል ያስወልደቱ የ100 ሺህ ብር ዋስትና እንዲተገበር የኦሮሚያ ጠቅላይ ፍርድ ቤት ወስኗል በተደጋጋሚ ዋስትና ተፈቅዶላቸው በይግባኝ የታገደባቸው አቶ ልደቱ አያሌው አዳማ የሚገኘው የምስራቅ ሸዋ ፍርድ ቤት በ100 ሺህ ብር ከእስር ተለቀው ጉዳያቸው ውጭ ሆኖ እንዲከታተሉ የፈቀደላቸው ዋስትና እንዲተገበር የኦሮሚያ ጠቅላይ ፍርድ ቤት ዛሬ ውሳኔ አስተላልፏል የኦሮሚያ ጠቅላይ ፍርድ ቤት ተዘዋዋሪ ችሎት ለምስራቅ ሸዋ ፍርድ ቤትና ለፖሊስ የጻፈውን ትእዛዝ ይዘው ከአቶ ልደቱ ጠበቃዎች ጋር ወደ ፍርድ ቤቱ በመሄድ ላይ መሆናቸውን የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አቶ አዳ ታደሰ ተናግሯል ፍርድ ቤቱ በውሳኔው ያ ተወልደቱን የዋስትና ጥያቄ ተቀበለ ሲሆን 100 ሺህ ብር ዋስ አስይዘው ከስር ተለቀው ጉዳያቸው ውጭ ሆኖ እንዲከታተሉ ማዘዙን ያ ተወልደቱ ጠበቆች ከልብ ህመማቸው ጋር ተያይዞ ውጭ ሆኖ እንዲከታተሉ ባቀረቡት ጥያቄ ላይ አከራክሮ የምስራቅ ሸዋ ከፍተኛ ፍርድ ቤት ማክሰኞ መስከረም 12/2013 ዓ.ም ተመረጥ ከሰዓት ባለፈው ውሳኔ አቶ ተወልደቱ 100 ሺህ ብር ዋስ አስይዘው ከስር ተለቀው ጉዳያቸው ውጭ ሆኖ እንዲከታተሉ ማዘዙ ይታወሳል ይሁንና የዋስትና ገንዘቡን በመክፈል አቶ ተወልደቱን ከስር ለማስፈታት ጥረት ቢደረግም በድጋሚ አቃቤ ህግ ባቀረበው ይግባኝ ምክንያት ዋስትናቸው ታግዶ ቆይቷል የኦሮሚያ ጠቅላይ ፍርድ ቤት በሰጠው ትዕዛዝ መሰረት አቶ ልደቱን ለማስፈታት ደብዳቤውን ለሚመለከታቸው አካላት በማድረስ ላይ መሆናቸው የገለጹት አቶ አዳነ ትዕዛዙ የተላለፈላቸው አካላት ምላሽ ካልሰጡ ለጠቅላይ ፍርድ ቤቱ ሪፖርት እንዲያደርጉ እንደተነገራቸው ገልጿል አቶ ልደቱ አያሌው የድምጻዊ ሀጫሉ ሁንዴሳ መገደልን ተከትሎ በቢሾፍቱ ውከት በማስነሳትና ኋላ ላይ ደግሞ አንድ ህገወጥ ሽጉጥ በቤታቸው በተደረገ ብርበራ ተገኝቷል በሚል አቃቤ ህግ ባቀረበባቸው ክስ ነው በስር ላይ የቆዩት ፍርድ ቤቱ አርቲስት ሀጫሉ ሁንዴሳን በመግደል ለተከሰሱ አራት ግለሰቦች የመንግስት ከለካይ ጠበቃ እንዲቆምላቸው አዟል ፍርድ ቤቱ አርቲስት ሀጫሉ ሁንዴሳን በመግደል ለተከሰሱ አራት ግለሰቦች የመንግስት ከለካይ ጠበቃ እንዲቆሙላቸው ማዘዙን የታወቀው ተከሳሾቹ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት በቀጠሯቸው መሰረት ዛሬ ክሱ ተነቦላቸዋል ተከሳሾቹም አንደኛ ጥላሁን ያሚ ባልቻ ሁለተኛ ከበደ ገመቹ መገረሳ ሶስተኛ አብዲ አለማየሁና አራተኛ ላምሮት ከማል መሐመድ ናቸው ተከሳሾቹ ለዛሬ ከባለሙያ ጋር
መሰረቱ ማክረው ክሱ ለማንበብ በተሰጠው ቀጠሮ መሰረት ከአንደኛ እስከ ሶስተኛ ያሉ ተከሳሾች ጠበቃ የማቆም አቅም እንደሌላቸው ተናግሯል። እንዲሁም አራተኛ ተከሳሽ የሆነችው ላምሮት ከማል ጠበቃ የማቆም አቅም እንዳላት ገልጻ ሆኖም የሚቆምልኝ ጠበቃ አጥቻለሁ በማለት ለፍርድ ቤቱ አስረድታለች። የነንም ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲቆምላቸው ትዕዛዝ ሰጥቷል። ተከሳሾቹ በተነበበላቸው ክስ ላይ መቃወሚያ ካላቸው ለመመልከት ለጥቅምት 4 2013 ዓ.ም ተለዋጭ ቀጠሮ መስጠቱን ፋና ዘግቧል። በኢትዮጵያ 11ኛ ክልል ለመመስረት ህዝበ ውሳኔ ሊደረግ ነው። የኢፌድሪ የፌደሬሽን ምክር ቤት ዛሬ ባካሄደው ስብሰባ በደቡብ ክልል ምዕራባዊ ክፍል የሚገኙ 5 ዞኖችና አንድ ልዩ ወረዳ በአንድ ክልል ለመደራጀት ያቀረቡትን ጥያቄ ተቀብሏል። በክልሉ የሚገኙት 5 ዞኖችና አንድ ልዩ ወረዳ ባለፈው ሳምንት በየምክር ቤቶቻቸው የጋራ ክልል ለመመስረት ውሳኔ ማሳለፋቸውን ታውሳል። የምዕራብ ኦሞ፣ የሸካ፣ የከፋ፣ የዳውሮ፣ የቤንች ሸኮ ዞኖችና የኮንታ ልዩ ወረዳ ናቸው በደቡብ ምዕራብ ህዝቦች ክልልነት እንዲደራጁ የቀረበውን ምክረ ሐሳብ ተቀብለው በምክር ቤት ደረጃ ያጸደቁት። የዞኖቹና የልዩ ወረዳው ምክር ቤቶች ከሳምንት በፊት መስከረም 19 2013 ዓ.ም ባካሄዱት መደበኛ ጉባኤ በደቡብ ምዕራብ ህዝቦች ክልልነት እንዲደራጁ ካሁን ቀደም በመንግስት የቀረበውን ምክረ ሐሳብ በሙሉ ድምጽ አጽድቋል። ይህን ውሳኔ የዞኖቹና የልዩ ወረዳው ምክር ቤቶች ለደቡብ ክልል ምክር ቤት አቅርበው ምክር ቤቱ ደግሞ ወደ ፌደሬሽን ምክር ቤት የመራ ሲሆን በዚህ ጉዳይ ዛሬ ውይይት ያደረገው የፌደሬሽን ምክር ቤት ጥያቄውን ተቀብሎ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔ እንዲያደራጅ ወስኗል። በክልልነት ለመደራጀት ጥያቄ ያቀረቡ የደቡብ ክልል ዞኖች 13 ቢሆኑም ህጋዊ መንገድ በተከተለ መንገድ ያልመጣለት በመሆኑ በሌሎች ጥያቄ ላይ ፌደሬሽን ምክር ቤት አለመወያየቱንና ውሳኔ አለመስጠቱን ኤቢሲ ዘግቧል። ኢትዮጵያ 2 ግዙፍ መርከቦችን ልታስገነባ ስለመሆኑ ተሰምቷል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኢባትሎአድ 2 ግዙፍ የብትን ጭነት አጓጓዥ መርከቦችን ሊያስገነባ መሆኑን አስታውቋል። ድርጅቱ የመርከቦች ግንባታ በተያዘው በጀት ዓመት ለማከናወን የአዳዲስ መርከቦች ግንባታና ግዢ ፕሮጀክት ጽፈት ቤት ተቋቁሞ ስራ መጀመሩን አስታውቋል። ጽፈት ቤቱ 6 አባላት አሉት። አባላቱ መርከብ ላይ በማኔጅመንት ደረጃ ይሰሩ የነበሩና እየሰሩ ያሉ በዘርፉ ያካበተ ልምድ ያላቸው ብሎም ከዚህ ቀደም በመርከቦች ግንባታ ላይ ልምድና ጥልቅ እውቀት ያላቸው አንጋፋና ወጣት ባለሙያዎችን ናቸው። እንደ ድርጅቱ ገለጻ ከመርከቦች ግንባታ በፊትና በግንባታው ሂደት የሚያስፈልጉ የቴክኒክ ቅድመ ዝግጅት የሚያከናውን ሲሆን በዋናነት የመርከቦችን ዲዛይን፣ የግንባታ ቦታዎች መረጣ፣ መርከቦች ላይ ስለሚገጠመው ማሽነሪዎችና የመሳሰሉት ጉዳዮች የሚከታተል ይሆናል። በተጨማሪም እንደየግንባታው ምዕራፍ የሚያስፈልጉ የህግና የፋይናንስ ሂደቶችን የማማከር ስራዎችን ይከናውናሉ ነው የተባለው። ሆኖም መርከቦቹ ማን ሊገነባቸው ይችላል፣ ገንቢውስ በምን መስፈርት ይመረጣል የሚለውን በተመለከተ ድርጅቱ የሰጠው መረጃ የለም። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ሮጀር ፔንሮዝ እና ሌሎች 2 ተመራማሪዎች የዘንድሮ የኖቤል ፊዚክስ ሽልማት አሸንፏል። በጥቁሩ ትልቅ ብላክ ሆል ላይ በአንጻራዊ ቱሮች ላይ የተመሰረተ ትልቅ ምርምርን ያደረጉት ሮጀር ፔንሮዝ የዘንድሮ የኖቤል የፊዚክስ ዘርፍ ሽልማት ከሌሎች 2 ተመራማሪዎች ጋር በመሆን አሸንፏል። ጥቁሩ ጥልቅ እንዴት ባለ ሂደት ሊፈጠር እንደሚችል የተመራመሩት ፔንሮዝ የሽልማቱ አጋማሽ አሸናፊ ናቸው። ቀሪውን አጋማሽ ደግሞ እጅግ ግዙፍና የማይታየውና ባለ ጥቁሩ ትልቅ ላይ ሰፊ ምርምርን ያደረጉት ሬንሃርድ ጄንዘል እና አንድራጌዝ በጋራ አሸንፈዋል። ትናንት 2 አሜሪካውያንና 1 እንግሊዛዊ ተመራማሪዎች የህክምና ዘርፍ ሽልማትን ማሸነፋቸው የሚታወስ ነው። በመጨረሻም ፕሬዝዳንት ዶናልድ ትራምፕ ገና ከሆስፒታል ከመውጣታቸው አወዛጋቢነታቸው ቀጥሏል። ኮቪድን አትፍሩ፣ እንዲቆጣጠራችሁም አትፍቀዱለት ሲሉ ነው ፕሬዝዳንት ዶናልድ ትራምፕ የተናገሩት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኮሮና ቫይረስ ከፍተኛ ህክምና ተደርጎላቸው ከሆስፒታል በመውጣት ወደ ዋይት ሃውስ ተመልሷል። ይሁንና ፕሬዝዳንቱ ዋይት ሃውስ እንደገቡ ባደረጉት ንግግር አሜሪካን ኮሮና ቫይረስ እንዳይፈሩ መልእክት አስተላልፏል። ቫይረሱ በአሜሪካ ብቻ ከ210,000 የሚጠጉ ሰዎችን ለሞት ዳርጎ እርሳቸውም 4 ቀናትን በሆስፒታል እንዲያሳልፉ ምክንያት ሆኖ ሳለ ህዝቡ ቫይረሱን እንዳይፈራ መናገራቸውን አነጋጋሪ ሆኗል። የአፍና ፍንጫ ማስካቸውን ማውለቃቸውንም ፕሬዝዳንቱ ላይ አዲስ የትችት በር ከፍቷል። ኮቪድ አትፍሩት፣ እንዲቆጣጠራችሁም አትፍቀዱለት ሲሉ ከዋልተር ሪድ ህክምና ማዕከል ወጥቶ ወደ ንጩ ቤተ መንግስት ሲመለሱ በለቀቁት ቪዲዮ ነው የተናገሩት። እኔ ተሽሎኛል፣ ምናልባት በሽታ የመከላከያ አቅሜ ነው አላውቅም ሲሉ በንግግራቸው አስተዋል። አሁንም በሽታው በማጣጣል ያደረጉት ንግግር የህክምና ባለሙያዎች ጨምሮ ብዙዎቹን እንዳስገረመና እንዳስደነገጠም ሮይተርስ አስነብበዋል። ተመልካቾቻችን የዛሬ መስከረም 26 2013 ዓ.ም ተመረጥ የአውሎ ዜናዎቻችን እኚህ ሰማችኋቸው ነበሩ። ከዜናዎቹ ጋር ብራችሁ ሀገር ተክለብራን ነበርኩኝ። ሰላም፣ መልካም ምሽት።